بسم الله الرحمن الرحيم. إن المتقين في جنات وعيون آخذين ما آتاهم ربهم إنهم كانوا قبل ذلك محسنين كانوا قليلا من الليل ما يهجعون وبالأسحار هم يستغفرون وفي أموالهم حق للسائل والمحروم وفي الأرض آيات للموقنين وفي أنفسكم أفلا تبصرون وفي السماء رزقكم وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون. السلام عليكم ورحمة الله وبركاته. الحمد لله القائل كانوا قليلا من الليل ما يهجعون وبالأسحار هم يستغفرون، حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد الذي أنزل فيه ومن الليل فاسجد له وسبحه ليلا طويلا، وعلى آله وأصحابه ومن قرأ القرآن وعمل به إلى يوم الدين. أما بعد، يهيلة جمعة جماد الأولى هلت عند شراس متو سلاسة زدين فهل سلاسة أمست وقرآن لم تكمنا أرسونم لما حفظ يمير دون قروت يميرو تمهر تاتشن قال له سامنت قرآن لما حفظ وقرآن لم تكم والثاني الناس فلاقي كم يبالو نقروت مهل آندو يهونونا تلك فضيلانا تروفات يالون صلاة الليل يمين ملكتو حديثوشن القرآن أنقذوشن أيتنا زاريب الله فكار منا يو قرآن لما حفظنا القرآن لما اتكم والثاني يمي بالون صلاة الليل لما سقر يمي ردو يمي أقزو أسبابوشن هنا لصلاة الليل يمي أبقو يمي أقزو أسبابوشن أقاج نقروشن له لتكفلال عندن يو قلزي هونو لقهار يمي تايونا يمي تقبرو نقروشي هونو ሁለተኛው ውስጣዊ ነገሮች ናቸው። እነዚህን ያደረገ ሰው አላህ ተባረከ ወተዓላ بحوله وقوته صلاة الليل ያገረለተ والسعيد من وفقه الله ገልጽ የሚባሉ ሰበቦች አራት ሲሆኑ አንደኛው ምግብና መጠጥን ለማብዛት ለሊት ላይ ተነስቶ መስገድ የፈለገ ሰው ምግብ አብዝቶ ከበላ እንደዚሁ መጠጥን ካበዛ ተነስቶ መስገድ አይችልም፣ እንቅልፍ ያስቸግረዋል፣ መቆምም አይችልም። ስለዚህ لا تأكلوا كثيرا فتشربوا كثيرا فتناموا كثيرا فتخسروا كثيرا ተብሏል። ብዙ አትብሉ፣ ብዙ የበላችሁ እንደሆነ ብዙ ተጠጣላችሁ፣ ብዙ የጠጣችሁ እንደሆነ ብዙ ትተኛላችሁ፣ ብዙ የተኛችሁ እንደሆነ ብዙ ትከስራላችሁ ተብሏል። ከኢማም ሻፊዒ እንደተነገረው ለ17 ዓመት ጠግቤ በልቼ አላቅም። ምክንያቱም ጠግቦ መብላት ብዙ እንዲጠጡ ያደርጋል፣ ብዙ መጠጣት ደግሞ ብዙ እንዲተኙ ያደርጋል፣ ብዙ የተኛ ሰው ደግሞ ብዙ ኸይር ያመልጠዋል ብላ። ስለዚህ ምግብና መጠጥን መቀነስ ያስፈልጋል። ሲጀምርም ሙስሊም ለመወፈርና ለመደለብ ብሎ አይበላ፣ ረሃብን ለመከላከልና ዒባዳ ላይ ለመጠንከር ብሎ ነው የሚበላው። لا تأكل الطعام تسمنا فجسوم أهل العلم غير سيماني بلا على الإمام القحطاني رحمه الله تعالى. لما وفرنا لما جزف بلها تبلا الله نيم ياكو سوتش سونس يجزف يذل بعد اللم بلا برقد ما وفرنا جزوف مهون له لتم يكفل عندهنا أهل الاختصاص تقسوان كفترة ويهوننا بس لا يمكن يتوجه ميفتر على أبزته بمبلات ميفتر على هذي قاية وجزني علو አብዝቶ በመብላት አብዝቶ በመጠጣት ምክንያት ወይም አመጋገብን ባለማስተካከል ምክንያት የመጣውን ነው። ለዲን ለአኺራ ማሰብና መጨነቅ ራሱ ሰውነት እንዲከሳ የምግብና የመጠጥ ፍላጎት እንዲቀንስ ያደርጋል። ሆኖም በሁሉም ነገር ወሰጥ መሆን መካከለኛ መሆን ያስፈልጋል።
ካፍር በሰባት አንጀቱ ይበላል፣ ሙእሚን በአንድ አንጀቱ ነው የሚበላው ተብሏል። አላህ ቁርአን ላይም ካፍሮችን ሲያወግዝ ወለዚነ ከፈሩ ያእኩሉነ ወየተመተዑነ ከማ ተእኩሉል አንዓም ብሏል። እነዚያ የካዱ ይበላሉ፣ ይጠቃቀማሉ፣ ይዝናናሉ እንስሳት እንደሚበሉት ብሏል። ላኪን መጨረሻ ላይ እሳት የነሱ መመለሻ ናት ብሏል። አብዝቶ መብላት ገፍላን ያስከትላል። የገፈለ ሰው ቀልቡ ይደርቃል። አብዝቶ መብላት የዒባዳን ጣዕም እንዳያጡም ያደርጋል። ይሄ ረመዳን ተራዊህ ላይ ቂያም ላይ በግልጽ ይታያል። አብዝቶ የበሉ ሰዎች አንድ ረካ እንደሰገዱ ሲንገዳገዱ ይታያል። ምግብ በጣም መቀነስም ይወገዛል፣ አብዝቶ መብላትም ይወገዛል። ሁለተኛው ቀን ላይ በተቻለ ያክል እጅግ በጣም ከባድ የሚባሉ ስራዎችን አለመስራትና ጉልበትን መቆጠብ ሌሊት ለመስገድ ከሚረዱ ነገሮች መሃል አንዱ ነው። ቀን ላይ በጣም እንቅስቃሴ የሚያበዛ ሰው፣ የጉልበት ስራ የሚሰራ ሰው ሰውነቱ ጡንቻው ይደካከማል። ይህ ደግሞ ማታ ላይ መተኛትን ማረፍን ያስከትላል። በተቻለ ያክል ቀን ላይ በሆነ መልኩ እረፍት መውሰድ ማታ ላይ ተነስቶ ለመስገድ ከሚረዱ ነገሮች መሃል አንዱ ነው። አማ ከጠዋት እስከ ማታ በተለያዩ ነገሮች ተጠምዶ ሰውነቱ በሙሉ ደክሞት ማታ ወደ ቤት የሚገባ ሰው ሌሊት ላይ ተነስቶ መቆሙ ሊከብደው ይችላል። ይህ ማለት ሙሉ በሙሉ ስራ ትተህ ቤት ቁጭ በል ማለት አይደል። ወይም ደግሞ የምታገኘው ስራ ሁሉ ጉልበት የሚጠይቅ ነው፣ ሌሊት ስለምሰግድ ይህን ስራ አልሰራም በል ማለት አይደል። ሰርቶ ማምጣቱ መከሰቡ አንዳንዴ ዋጅብ ሊሆን ይችላል። ለዋጅብ ተብሎ ሱና አይተውም። ነማዝ የተፈለገው በተቻለ ያክል ሁኔታዎችን ለማስተካከል መሞከር ነው። ሶስተኛው አጋዥ ነገር ቀይሉላ ነው። ጾመኛ ሱሑር መብላቱ ለጾም እንደሚያግዘው ሁሉ ቀይሉላ መተኛትም ሌሊት ለመስገድ ያግዛል። ሱሑር ያልበላ ሰው እንደሚደክመው ቀይሉላ ያልተኛ ሰው ሌሊት ላይ ይደክመዋል። ይህ እንዳለ ሆኖ ቀይሉላ ሱና ነው ከተቻለ። ነቢያችን ዓለይሂ ሰላቱ ወሰላም ቂሉ ፈኢነ ሸያጢን ላ ተቂል ብለዋል። ቀይሉላ ተኙ ሸይጣኖች ቀይሉላ አያቁም ብለዋል። አከዳ ለአእምሮ መረጋጋት ለሰውነት ጤንነት ጠቀሜታ እንዳለው ከሙስሊሞች አልፎ ከሸሪያ ዑለሞች አልፎ የአዱንያ አዋቂዎች ሁሉ ምዕራባውያን ሁሉ እየመከሩበት ያለ ጉዳይ ነው። በትልልቅ መስሪያ ቤቶች ደረጃ ሁሉ ለቀይሉላ የሚመቹ ወንበሮችን አዘጋጅተው እዛው ወንበራቸው ላይ ለተወሰኑ ደቂቃዎች ቀይሉላ እንዲወስዱ አድርገዋል። ይሄም የእስልምናን ሙሉነት ጥሩነት ከሚያሳዩ ነገሮች መሃል አንዱ ነው። አስቀድመው ነቢያችን አለይሂ ሰላቱ ወሰላም ነግረዋል። ወቅቱን በተመለከተ ከዙህር በፊት ለምሳ አካባቢ ጀምሮ እስከ አዛን ባለው ወቅት ማድረግ ይቻላል። ከሶላተ ዙህር በኋላ አስር እስኪ ደርስ ባለው ወቅት ማድረግ ይቻላል። ወላክን በጣም ከበዛ ከአንድ ሰዓት ማለፍ የለበትም። በላጁ ከሰላሳ እስከ 40 እስከ 45 ደቂቃ ነው። ከዛ ካለፈ የሌሊት እንቅልፍን ያዛባል። አራተኛው ወንጀልን መተውን። ወንጀልን ማብዛት የአላህን ረህመት እንዳናገኝ ያደርጋል። ወንጀልን ማብዛት ሌላ ወንጀልን ያስከትላል። የኸይርን በር የዘጋብን የወንጀል በር ይከፍታል። መልካምን ስራ የሰራ ሰው ደግሞ የወንጀል በር የተዘጋለት የኸይር ስራ በር ይከፈትለታል። ለአብዱላህ ብን መስዑድ ታላቁ ሱሐቢ ላይ ለመስገድ እየፈለገን አንችልም ምንድን ነው ችግሩ ሲባሉ አብዐደትኩም ዙኑቡ ብለው መልስ ሰጥተው ነሰላ ሰላመተ ወልዓፊያ ወንጀላችሁ ከቂያመ ለይል አርቋችሁ ነው ብላ። እንደዚሁ ፉደይል ረሒመሁላህ ተዓላ ቀን ላይ መጾም ካልቻልክ፣ ማታ መስገድ ካልቻልክ ወንጀልህ በካቴና ያሰረህ ከኸይር የተነፈክ መሆንህን እወቅ ብላ። እንደዚሁ ታላቁ ታቢዒ ሐሰኑል በስሪ ረሒመሁላህ ተዓላ አንዱ ለይል ሶላት መስገድ እየፈለግኩኝ አልቻልኩም፣ እንደው ለዚህ በሽታ መድኃኒት ስጠኝ እስቲ ሲላቸው لا تعصه بالنهار فيقيمك بين يديه في الليل የሚል ምላሽ ሰጥተዋል። ቀን ቀን ጌታህን አታምፀው ሌሊት ላይ ተነስተህ እንድትቆም ያደርግሃል ብላ። አንድ ሰው በሰራው ወንጀል ሶላተ ሌሊት መስገድን ይነፈጋል ያሉበት አጋጣሚም አለ። አልኢማም ሐሰኑል በስሪ ረህመቱላሂ ዐለይህ ደጋ ቀደምቶች ወንጀላቸው ትንሽ ስለነበረ ከወንጀል ይሸሹ ይጠነቅቁ ስለነበረ ዲናቸው ላይ የሆነ ክፍተት በተፈጠረ ቁጥር ችግሩ የቱ ጋር እንደሆነ ያውቁ ነበር። ሱፊያኑ ተውሪ ረሂመሁላህ ተዓላ ታላቁ ኢማም ዓቢድ ዛሂድ ሙሐዲስ ሕሪምቱ ቂያመ ለይሊ ኸምሰተ አሽሁሪን ቢዘንቢን አሶብትሁ ይላል። የሆነ ወንጀል ሰርቼ
ለአምስት ወር ሶላተ ሌይል መስገድን ተከለከልኩኝ አልቻልኩም። በየቀኑ የምንሰራው ወንጀል እድሜ ልካችን እንዳንሰግድ ያደረገን አንድ ወንጀል በመስራት አምስት ወር ተከለከልኩኝ ሶላተ ሌይል መነሳት አቃተኝ ካሉ ማለት የቀን ውሏችን የሌሊቱን አህዋላችንን ያሳያል። ሌሊት ዒባዳ ያደረገ ሰው ቀን አህዋሉ ያማረ ይሆነ። ለዚህ ነው ሐሰን አልበስሪ رحمه የሆነ ጊዜ ገበያ ገብተው በሆኑ ሰዎች አጠገብ ሲያልፉ ጩኸታቸውን ጫጫታቸውን ሲሰሙ አظن ان ليل هؤلاء ليل سوء እነዚህ ሰዎች ሌሊታቸው መጥፎ ሌሊት ይመስለኛል። ሌሊት ላይ በመልካም ያሳለፈ ቀን ውሎም መልካም ይሆናል ማለት ለሌሊት ዒባዳ የሚዘጋጅ ሰው ቀን ምላሱን አይኑን መቆጠብ አለበትም ማለት ነው። የወንጀል መብዛት ቀልብን ያደርጋል፣ ሶላተ ሌይል እንዳንሰግድ ያደርጋል። ይበልጥ ደግሞ ሶላተ ሌይልን ረህመትን ሊከለክለው ሐራም መብላት ነው። የምንበላው ነገር ቀልባችን ላይ ትልቅ ተጽዕኖ ያሳድራል። ንጹህ ነገር ከሆነ ምንበላው ቀልባችን ንጹህ ይሆናል። የቆሸሸና በሐራም የመጣ የተሰረቀ የተጭበረበረ ነገር ከሆነ ምንበላው ቀልባችን የሻገተ የታመመ ይሄዳል። ለኸይር ነገር ያለው ፍላጎት ይወርዳል፣ ምክር አይገባውም፣ አኼራን ሞትን ይረሳል። ዘለዓለማዊ ከሆነው አኼራ ጠፊ የሆነውን ዱንያን ያስበልጣል። ምግብህን አጥራ ዱዓህ ተቀባይነት ያገኛል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የተኛውን በሐራም የደለበ ሰውነት እሳት ትገባዋለች ተብሏል። ስንትና ስንት ጉርሻዎች ሶላተ ሌይልን መስገድ ከልክለዋል። ስንትና ስንት የሐራም እይታዎች አንዲትን እንኳ የቁርአን ሱራ መቅራት ከልክለዋል። ምናልባትም አንዲት የሐራም ድርጊት ወይም የሐራም እይታ የአመት ሶላተ ሌይልን እንዲያጡ ሰበብ ልትሆን ትችላለች። ባለንበት ጊዜ ሰዎች ሌሊቱን በሙሉ ኢንተርኔት እየጎረጎሩ ቴሌቪዥን ዲሽ እያዩ ቢያነጉ ምንም አይመስላቸውም። ሶላተ ሌይል ስገዱ ሲባሉ ግን በየመሃሉ እያዛጉ አፋቸውን ሲከፍቱ አልፎ ሁሉ ሲጮሁ ይሰማል። ማን እንደጻፈው ለምን እንደተጻፈ ማይታወቅን ወሬ እያነበቡ ለረጅም ሰዓት መቆየት እንደማይችሉት ሁሉ አንዲትን ሱራ አንድ ጁዝ ቅራ ቢባሉ እሳትና ሾህ ላይ ተቀምጦ የተባሉ ይመስላቸው። የዚህ ሁሉ ሰበቡ ሐራም ማየት ነው፣ ሐራም መብላት ነው፣ ሐራም መናገር ነው። ሶላተ ሌይልን መስገድ የፈለገ ሰው ወንጀልን ሊያቆም ቀን ላይ እረፍት ሊያደርግ ቀን ላይ የተወሰነ ጊዜም ቢሆን ቀይሉላ ሊተኛ አድካሚ ስራዎችን በተቻለ ያክል ሊቀንስ ምግብና መጠጥን ሊመጠን ይገባዋል። ብዙ ሰዎች የጉልበት ስራ ነው የሚሰሩት፣ አሊያ ደግሞ ቆመው ነው የሚውሉት። ምንድነው የሚሻል የተባለ እንደሆነ ሶላተ ሌይል ቁጥር ገደብ የለውም። ከዒሻ እስከ ሱብሂ ባለው የቻልነውን ያክል መስገድ እንችላል። የሌሊቱ መጨረሻ ላይ ተነስቶ መስገድ ያልቻለ ሰው ከተኛው በኋላ መነሳት አልችልም፣ ቀን ስሰራ ነው የዋልኩት፣ ይደክመኛል ያለ ሰው ቀደም ብሎ ሳይተኛ በፊት መስገድ ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ሶስት ምክሮችን መክረዋል። አቡ ሁረይራ ራሳቸው እንደተናገሩት አውሳኒ ኸሊሊ የልብ ወዳጄ መክረውኛል ብለው ከሶስት ምክሮች አንዱ ወአን ኡቲረ ቀብለ አን አናመ ብለ ሳልተኛ በፊት ዊትር እንድሰግድ ነቢያችን ሰላቱ ወሰላም አዘውኛል ወይም መክረውኛል። አቡ ሁረይራ ረሂመሁላህ ተዓላ ሐዲስ በመሰብሰብ በተለያየ መልኩ ደክሟቸው ውለው ኋላ ላይ ተነስቼ አልሰግድም ብለው ይሰጉበት ሁኔታ ሊኖር ስለሚችል ዊትር ሰግደው እንዲተኙ ተመክረዋል። ተመሳሳይ ሁኔታ ይገጥመኛል ብሎ የሰጋ ሰው ሁለት ረካ ሰግዶ መጨረሻ አንድ ረካ፣ ከቻለ አራት ሰግዶ መጨረሻ አንድ ረካ፣ እንደዚህ ያለ የቻለውን ያክል ሰግዶ መተኛት ይችላል። ለስራ ሊወጡ ሲሉ ከፈጅር ሶላት በፊት 30 ደቂቃ 40 ደቂቃ ካልተቻለም 20 ደቂቃ ተነስቶ ሁለት አራት ረካ መስገድ ይቻላል። መጨረሻ ላይ አንድ ዊትር ይጨመር። ረጅም ሰዓት አንድ ሰዓት ተኩል ሁለት ሰዓት ለመስገድ ስላልቻልኩኝ ተብሎ የቻሉትን ያክል አይተው። ሶላተ ሌይል አንድ ራሱን የቻለ ዒባዳ ነው። ሌላው ውስጣዊ የሆኑ አጋዥ ነገሮች አሉ። እነዚህም አራት የሚደርሱ ናቸው። አንደኛው ልብን ከምቀኝነት ከአዱንያ ህም ግምና ጭንቀት ከቢድዓና ከኩራት ማጥራት ነው። በአዱንያ ጉዳይ በሐሳብ የተዋጠና የአዱንያ ጭንቀት ልቡን የወረረው ሰው ሌሊት ላይ ተነስቶ አላህ ፊት መቆም መስገድ አይችልም። ኩራት ምቀኝነት ያለበት ሰውም እንደዚሁ ሶላተ ሌይልን ተነስቶ ለመስገድ አይታደልም። የረሱልን ሰለላሁ ዐለይሂ ወሰለም ሱና ትቶ ስሜቱን ተከትሎ የሚሄድም
ሶላተ ሌሊትን በቀላሉ ተነስተው ለመስገድ አይታደልም። አንዳንዴ አላህ ቀስ አድርጎ ሊይዘው ሊያገራለት ይችላል። ላክን ጥርት ያለን ሶላተ ሌሊት፣ ጣፋጭ የሆነን ሶላተ ሌሊት፣ አጅር የሚያስገኝ ሙሉ አጅር የሚያስገኝን ሶላተ ሌሊት ሊሰግድ አይችልም። እንዲህ አይነት ችግር ያለባቸው ሰዎች የሰገዱ እንደሆነም አካላቸው ምንጣፍ ላይ ቢሆንም ሐሳባቸው ሌላ ዓለም ላይ ነው የሚሆን። يخبرني البواب أنك نائم وأنت إذا استيقظت أيضا فنائم እንደተባለው ማለት ተኝቶም የሚተኛ ነቅቶም የሚተኛ ሰው አለ። ወአከዳ መስገዱም አለመስገዱም ተመሳሳይ የሆነ ሰው አለ። መቀኝነት፣ ኩራት፣ ስሜት መከተል፣ በአዱንያ ጉዳይ መሽጉል መሆን፣ ልቡን ለአዱንያ መስጠት እማ እንዳይሰግዱ ያደርጋል። የሰገዱም እንደሆነ ደግሞ በአካል ብቻ ጎንበስ ቀና እንዲሉ ያደርጋል። ሁለተኛው ውስጣዊ አጋዥ ነገር የአላህን ቅጣት መፍራት ነው። የአላህን ቅጣት በፈራንና አኼራ ላይ ምን ይጠብቀኝ ይሁን ብለን በተጨነቀን ቁጥር እንቅልፋችን ይቀንሳል። አብዱላህ ኢብኑ ረዋሃ ረሂመሁላህ ተዓላ ምን ይላሉ? ትክክለኛ የአላህ ባሪያ ጀነትን ሲያስታውስ ለጀነት ይጓጓል፣ ለጀነት የሚያበቃውን ስራ ይሰራል። እሳትን ሲያስታውስ ደግሞ እሳትን ይፈራል፣ እንቅልፍ ሁሉ ይቀንሳል፣ ይጠፋል። እንቅልፍ ሁሉ ይቀንሳል፣ ወደ እሳት የሚወስደውን ነገር መስራት ያቆማል። ከእሳት የሚያድነውን ነገር ለመስራት ያለ የሌለ ጥረት ያደርጋል። ጣውስ ረሂመሁላህ ተዓላ ታላቁ ታቢዒ ፍራሻቸውን ሊተኙ አንጥፈው የተወሰነ ጊዜ ለመተኛት ሞክረው ተገለባብተው ከዛ ተነስተው ምንጣፋቸውን ወይም ፍራሻቸውን አጥፈው አንስተው እስከ ሱብሂ ድረስ ይሰግዱ ነበር። ጀሃነምን ማስታወስ የዓቢዶችን እንቅልፍ አባረረው ይለው ነበር። የአላህ ባሮችን እንቅልፍ አባረረ። አብዱልዓዚዝ ኢብኑ አቢ ረዋድ ረሂመሁላህ ተዓላ ወደ ፍራሻቸው መጥተው ፍራሻቸውን በእጃቸው እየዳበሱት አንተ ፍራሽ ሆይ በጣም ለስላሳ ነህ፣ የጀነቱ ፍራሽ ግን ካንተ የበለጠ ለስላሳ ነው ብለው ጠቅልለው አንስተውት ሌሊቱን ሲሰግዱ ያሳልፉ ነበር። አኼራን ማወቃችን፣ ጀነትን መናፈቃችን፣ የአላህን ቅጣት መፍራታችን እንቅልፍን እንድንቋቋም ተዓበን እንድንቋቋም ያደርገናል። አንተ ፍራሽ ሆይ ለስላሳ ነህ፣ ምቹ ነህ፣ የአኼራ የጀነቱ ፍራሽ ግን ካንተ ይበልጥ አልየን ነው። ፈጣኢኑሃ ምን ኢስተብረቅ ብሎ አላህ ተባረከ ወተዓላ የጀነት ሰዎች ፍራሻቸው ከውስጥ የሚሞላ ወይም የአዱንያ ፍራሽ ላይ እንደ ጥጥ ተደርጎ የሚገባው የጀነት ሰዎች የፍራሻቸው መሙያ ኢስተብረቅ ነው። ከሐር ውስጥ እጅግ በጣም ለስላሳ የሚባለው ሐር ማለት ከስር የሚሞላው ለስላሳ ሐር ከሆነ ከላይ የሚነጠፈው ምንድን ነው? አላህ አነገረን። نسأل الله ألا يحرمنا من فضله إذا ما الليل أظلم كابدوه فيسفر عنهم وهم ركوع أطار الخوف نومهم فقاموا وأهل الأمن في الدنيا هجوع ينبر عبد الله ابن المبارك رحمه الله تعالى يا الله باروش لليتو سيمتا يتقلو تال ركوع ليهونو سجود ليهونو ومينقال يا الله فرهاش جانقل فاتشو نبارو تال የዱንያ ሰዎች በሰላም ተኝተዋል፣ አላህ ከአኼራ ሰዎች ያደርገን። ሌላውና ሶስተኛው አጋዥ ነገር የሶላተ ሌይልን ትሩፋት ማወቅና ሁሌ ማስታወስ ማሰብ ነው። በየቀኑ ሰዓትን ጠብቆ መስሪያ ቤት መግባት ሙሉ ደሞዝ እንደሚያስገኝ የሚያውቅ ሰው ሰዓቱን ጠብቆ ይሄዳል፣ አያረፍድም። ቢታመም እንኳ ተቋቁሞ ይሄዳል። ካልሄደ ደሞዝ እንደሚቀንስ ጥቅም እንደሚቀርበት ስለሚያውቅ ወሀከዛ ለይልን በየሌሊቱ መስገዱ ጀነት ላይ ደረጃን እንደሚያስል ደረጃ እንደሚያስጨምር ከአላህ ይበልጥ እንደሚያቀርብ ያወቀ ሰው ሶላተ ለይል መስገድ ይገረለታል። በእያንዳንዱ ስጁድ ወደ አላህ እንደምንቃረብ፣ ርኩዕ ስጁድ ባደረግን ቁጥር ወንጀላችን እንደሚራገፍ፣ ይህም በማድረጋችን ከሷሊሖች የተመሳሰለን እንደሆነ ባሰብን ቁጥር ለለይል ሶላት ያለን ጉጉት ይጨምራል። መሐመድ ኢብኑ ሙንከዲር የሚባሉት ታዋቂው ዓቢድ ما بقي من لذات الدنيا الا ثلاث كالدنيا دستاوچ سوس ነገር እንጂ ምንም አልቀረም። አንደኛው ለይል ሶላት መስገድ፣ ሁለተኛው ለአላህ ብለን ምን ወዳቸው ሰዎች ጋር መገናኘት፣ ሶስተኛው ሶላተ ጀማዓ መስገድ እንጂ ይሉ ነበር። አዱንያ ላይ በጣም ጣፋጭ ከሚባሉ ነገሮች መሐመድ ኢብኑ ሙንከዲር ዘንድ ሶላተ ለይል መስገድ። ከሱሐቦች መሐለም ይሄን ያላል ጌታዬ ሆይ ሶስ ነገሮች ባይኖሩ ዱንያ ላይ መኖረን አልወድም ታውቃለህ ብለዋል አቡ ደርዳ ረዲየላሁ ዐንሁ ወአርዳ። ከዚህ አንዱ ሌሊትን ተነስቶ መስገድ ጠቅሳ ሶላተ ሌሊትን አስተካክሎ አዘውትሮ መስገድ አኼራ ላይ የሚያስገኘው አጅር ከመኖሩም ጋር አዱንያ ላይም
ትልቅ ደስታን ይሰጣል። ለዚህም ነው አቡ ሱለይማን ዳራኒ ረህመቱላሂ አለይ ሌሊት የሚሰግዱ ሰዎች በሌሊት ሶላታቸው ውስጥ ደስተኞች ናቸው፣ ዘፈን የሚሰሙ ሰዎች ዘፈን ሲሰሙ ከሚደሰቱት በላይ። አዱንያ ላይ ሶላተ ሌሊት የሚባል ነገር ባይኖር ዱንያ ላይ መኖርን አልወድም አልመኝም ነበር ይላል። ይህ የዒባዳን ጣዕም የቀመሰ ሰው ንግግር ነው። አይደለም ሌሊት ፈርዱ ሶላት በአምስት ደቂቃ እስኪያልቅ ድረስ የሚጨንቃቸው ሰዎች አሉ። አንዳንዴ ኢማሙ አንደኛውን ተስሊም እንዳሰላመተ ሁለተኛውን ተስሊም ቀድመው ተሰላምተው በዛው ተነስተው የሚሄዱ ሰዎች አሉ። ፈከይፈ ቢላህ ይህ ኢማን ልብ ላይ በጣም መድከሙን ነው የሚያሳይ። ጨለማ ላይ ተነስተው በብዛት የሚሰግድ ሰው ልቡ በኢማን ከመሙላቱ ከማብራቱ የመጣ ፊቱ ሁሉ ገና ከአኼራ በፊት ዱንያ ላይ እንደሚደምቅና የኢማኑ ኑር እንደሚታይበት ለጋ ቀደምቶች ተናግራ መን ከሱረት ሶላቱሁ ቢለይሊ ሐሱነ ወጅሁሁ ቢነሃር ተብሎ፣ ሌሊት ላይ ሶላት ያበዛ ቀን ላይ ፊቱ ይደምቃል ያምራል ተብሎ። ከደጋ ቀደምቶች መሃል ማባሉ ልሙተሐጅዲነ አሕሰኑ ናሲ ውጁሃ፣ ተሐጁድ ሌሊት የሚሰግዱ ሰዎች ለምንድነው ፊታቸው ከሰዎች ይበልጥ የሚያምረው የሚደምቀው ተብሎ ሲጠየቅ ሊአነሁም ኸለቁ ቢረሕማኒ ፈአልበሰሁም ሚን ኑሪሂ ብሎ መልሰ። ምክንያቱም ከእንቅልፍ ርቀው ከሰዎች ተነጥለው በጨለማ ከረሕማን ጋር ሆነዋል፣ ከአላህ ጋር ኑሩን አልብሷቸው ነው። አራተኛው ምክንያት እጅግ በጣም ትልቅና ወሳኝ የሚባል ሲሆን አላህን መውደድ ነው። አላህን የወደደ ሰው ከጋጋታ ከጫጫታ ከሰው ልጆች ርቆ ለብቻው ከአላህ ጋር መሆንን ይፈልጋል። ቁርአንን ሲያነብ ደስ ይለዋል። ሩኩዕ ስጁድ ሲያደርግ ደስ ይለዋል። ለረጅም ሰዓት በግንባሩ ተደፍቶ አላህን ሲያወድስ፣ አላህን ሲያጠራ፣ አላህን ሲለምን፣ ችግሩን ሲነግረው ደስታ ይሰማዋል። ከምንወደው ሰው ጋር የሰው ልጆች ከሚወዱት ደካማ መኽሉቅ ጋር ከሰው ልጅ ጋር ማውራት እንደሚወዱት ከዛ በላይ የአላህ ባሮች ከማንም በላይ አላህን የሚወዱ ሙእሚኖች ገለል ብለው አላህን ሲለምኑና ሲማጸኑ ደስ ይላቸዋል። ይበልጥ ደግሞ ወደ አላህ የሚቀርቡት አላህ ከነሱ ቅርብ የሚሆነው ስጁድ ላይ ተደፍተው እንደሆነ ሐዲስ ላይ ተነግሯቸዋል። نسأل الله أن يرزقنا مناجاته ودوام ذكره والإقبال عليه والتلدد بطاعته إنه على كل شيء قدير. إذا قال قدمت وجهنا حال يمي أستنتن سو لصلاة الليل نبرات شون قوت الناس أنات شون يمي أقسو نبي عليه الصلاة والسلام قرات شو سكياب تسكي سنة عدتك درس يقومون دنبرا بيتممون قا وجبلو يسجدون دنبرا يعوك سو راسوني نكا. እኔ የምፈልገው ተስፋ ማደርገው እንዲህ አይነት የአላህ ባሮች ተስፋ የሚያደርጉትን ጀነት እስከሆነ ድረስ እኔ ስለ ጀነት ምንድን ያዘጋጀሁት ብሎ ራሱን ይመረምራል። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ የሚችሉትን ያክል ሌሊት ይሰግዱና እኩለ ሌሊት ሲሆን ቤተሰባቸውንም ጭምር ይቀሰቅሱ ነበር። ከዛም አሶላ አሶላ እያሉ ቤተሰቦቻቸውንም ጭምር ይቀሰቅሱ ነበር። ከዛም ወአሙር አህለከ ቢሶላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዝቁክ ያሉ ያስታውሷቸው ነበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ሰዎች ሲተኙ ቀስ ብለው ተነስተው ሶላተ ሌሊት መስገድን ይጀምሩ ነበር። እስኪ ነጋ ድረስም ጌታቸውን እየተማጸኑ እየቀሩ ንብ ቀፎ ውስጥ ሆኖ የሚያሰማውን አይነት ድምፅ ከሳቸው ሰዎች ይሰሙ ነበር። ሀከዘ ታላቁ ሰሓቢ አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ሌሊት ላይ ስጁድ ርኩዕ እያደረጉ እያለቀሱ አላህን ያጠሩ ያድሩ እንደነበረ በብዛት ከማልቀሳቸው የመጣም ፊታቸው ላይ ምልክት እንደነበረ የእንባው ምልክት እንደነበረ የተጠቀሰበት ሁኔታ አለ። ኢብኑ አቢ ሙለይካ የአብዱላህ ብን አባስን ሁኔታ ሲናገሩ ከመካ ጀምሬ እስከ መዲና ከብን አባስ ጋር ብሬ ተጉዣለሁኝ። የሌሊቱን ግማሽ በሶላት ያሳልፍ ነበረ። ቁርአንን እያንዳንዱን ፊደል የመነዘረ ቀስ አድርጎ ያነበ ነበረ። በዚህ መሃልም ያለቅስ ነበር ብላ ረሒመላህ ኢብኑ አባ ሙለይከተ ወረዲያ አን ኢብኒ አባስ። እኛም የእነዚህን ሰዎችን ፋና ተከተለን የቻልነውን ያክል ትግል ልናደርግ ነፍስያችን ልናሸነፍ ይገባል። ከደጋጎች መመሳሰል ራሱ ትልቅ ክብር ነው። ተስፋ ሳንቆርጥ ነፍስያችን ልንታገላት ሰበብ የተባሉ ነገሮችን ልናደርግ ይገባል። ምግብ ያበዛን፣ ቀን ላይ ወሬ ያበዛን፣ ያውም ቀኑን ሙሉ ለአዱንያ እየሰጠን ለሊቱን እንዲሁ ተንጋለን ልናሳልፈው አይገባም። ዱንያን ነገ ጥለናት እንሄዳለን። ከእኛ ጋር የሄደው የሰራነው ኸይር ስራ ብቻ ነው። መን ዩሪድ ሙልከል ጂናኒ
فليدع عنه التواني، وليقم في ظلمة الليل إلى نور القرآن، وليصل صوما بصوم، إن هذا العيش فاني، إنما العيش جوار الله في دار الأمان. تبر جنة لا ينقص مهون يفلق سو الدنيا لا يسن فناني ثو يليه جل ما لا يتنستو ودى قرآن برهاني هر صومنا كتافلو يزم فيه الدنيا هوت أفينو تككرن يا هوت مالت أخيرا لاي بسلامو هاجر كالله كرب هونو كنبيوش كوليوش غا قربيت هونو من ورنو الدنيا لا يمودو تنقر لما غنيت يتمنيو سووك مياسكف لو النقر هلو لما كفل زبجو هونو يهين لما موالة دمي تروت هلو جنة ودنا وب ملو يهونتشون جنة ما غنيت يفلق سو جنة لما قبات مياسفلقو النقر هلو ليادر قد قبوا الله تبارك وتعالى لهو الله جنم قيام الليلا خير سراني أقرالهم يا عبادة يا خير سراء يا ليل صلاة انقفات كهونو نقروا تشلوي طبقا إنه على كل شيء قدير وبالإجابة جرير الله تعالى عز يزاري تلاوة نمي هونو سورة الرحمن كأربان دسك سلسان تلاوة ندمتنا نملس أعوذ بالله من الشيطان الرجيم. يعرف المجرمون بسيماهم فيؤخذ بالنواصي والأقدام. فبأي آلاء ربكما تكذبان؟ هذه جهنم التي يكذب بها المجرمون. يطوفون بينها وبين حميم آن. فبأي آلاء ربكما تكذبان؟ ولمن خاف مقام ربه جنتان. فبأي آلاء ربكما تكذبان؟ ذواتا أفنان. فبأي آلاء ربكما تكذبان؟ فيهما عينان تجريان. فبأي آلاء ربكما تكذبان؟ فيهما من كل فاكهة زوجان. فبأي آلاء ربكما تكذبان؟ متكئين على فرش بطائنها من استبرق. وجنى الجنتين دان. فبأي آلاء ربكما تكذبان؟ فيهن قاصرات الطرف لم يطمثهن إنس قبلهم ولا جان. فبأي آلاء ربكما
ربكما تكذبان فبأي آلاء ربكما تكذبان كأنهن الياقوت والمرجان كأنهن الياقوت والمرجان فبأي آلاء ربكما تكذبان فبأي آلاء ربكما تكذبان هل جزاء الإحسان إلا الإحسان هل جزاء الإحسان إلا الإحسان فبأي آلاء ربكما تكذبان فبأي آلاء ربكما تكذبان يعرف المجرمون بسيماهم يعرف يا بضم لهن عينك مخرج لوتاي الجبا بسيماهم سنلسي سابل نادرغو الجبا بسيننا بمين محل يا الله بميمنا بها محل دغمو الف صغيره عليك بسيماهم بسيماهم بلن ان ساتر فيؤخذ بالنواصي سنل فيؤخذ خا كمخرج موتات اللبث ذالم اندزيهو فيؤخذ بلو واو ميسغبونا ميسبو سبوچ قالو سيتاتن فيؤخذون منلو بالنواصي شي صابنا درغوال هذه جهنم التي يكذب بها المجرمون هذه مد الصلاه صغرى لجهنم سنل غناون متبقى اللبن يطوفون بينها وبين حميم آن يطوفون ولتن بثلاء مد طبيعي لا لنسوي القبال يطوفون بلو نيكورتو سوتش لو سيرتنا ولمن خاف مقام ربه جنتان خاف بخام هنا اللبث كاف بلو نيكورتو سوتش لو سيرتنا ذواتا أفنان ذواتا مد جائز منفصل كراتس كان مستحركة انسبال فبأي آلاء ربكما تكذبان آلاء فهم كده متكسو مد لازم كلمي متقلن فيهما عينان تجريان فيهما من كل فاكهة زوجان من كل فاكهة كل سن اللام أشد أن بكسراء نكرائي قبوات تنوين اللوم من كل فاكهة من كل فاكهة متكئين على فرش بطا